ነፋሽስቱ አብይ አህመድና ደመቀ ቡድኖች በትግራይ ህዝብ ላይ የጀመሩት ልክ ጦርነት እንዳሰቡት ትግራይን ብቻ ላደቀቀም ይልቁንስ እነሱ ኢትዮጵያ የሚሏትንም ሁለንተናዊ ገደል አፋፍ ላይ ጥሏታል። ያለም አቀፉን ማህበረሰብ ለማደናገር ተብሎም በአመት 3 ጊዜ ጦርነቱን ጨርሰናል ያሉትን የትግራይ ጦርነት ኢትዮጵያን ባለ 60 ቢሊዮን ዶላር እዳ አድርጎም ምጣኔ ሀብታዊና ፖለቲኮ ማህበራዊ አረንቋ ውስጥ ሊከታት ችሏል። 3 ቢሊዮን ዶላር አከባቢ ብቻ ከመካከለኛ ምስራቅ ሀገራት የጦር መሳሪያ ግዥ የተረገበት እንደሆነ መገናኛው ታሩ እያጋለጡት ይገኛሉ። ፋሽስቱ ቡድን በብድር ገንዘብ የገዛቸው የጦር መሳሪያዎችና ሌሎች ቁሳቁሶች በትግራይ ሰራዊት ክንዶች ተማረኩም፣ የተቀሩትንም በትግራይ ሰራዊት አፈሙዝ አመድነታቸውን ተቀብለዋል። ታዲያ በሁለንተናዊ ግጥሞች የትግራይ ሰራዊትን መፋለም ያልቻለ ቅጥረኛ ሰራዊት መጨረሻው የአራት ኪሎ ቤተ መንግስት ራስጌ ይዞም ከነ ቱርክና የተባበሩት አረብ ኤምሬትስ የተለመኑት ድሮኖችን በመጠቀም የትግራይ ንጹሐን ዜጎችን መቅጠፉ ተያይዞበታል። እንደ በርካታም ዓለም አቀፍ መገናኛዎች ዘገባም የሮይተርስ መገናኛ አውታር ዛሬ ለዓለም ሕዝብ ባወጣው መረጃ መሰረት ባለፈው ወር ብቻ ትግራይ ውስጥ 108 ንጹሐን ዜጎች በአብይ አህመድ የድሮን ሞርታርና ዳም ተቀጥፈዋል ብሏል። ከጥር 1 2022 እንደ ፈረንጆቹ አቆጣጠር ጀምሮም 108 ንጹሐን ተጋሩ የገደለው ፋሽስት 75 የሚያክሉ ንጹሐን ዜጎች ደግሞ በከባድ ደረጃ ቆስለዋል በማለት የተባበሩት መንግስታት ድርጅት የሰብአዊ መብት ጽሕፈት ቤት እንዳሳወቀም ሮይተርስ ገልጿል። የኦኤችሲኤችአር ቃል አቀባዩ ሊዝ ትሮሰል ለሮይተርስ እንደገለጹት ከሆነም አብይ አህመድ ትግራይ ውስጥ በሚገኙ የስደተኞች መጠለያ ግቢዎች፣ ሲቪል ተሽከርካሪዎችና ሚኒባሶች ብሎም አየር ማረፊያዎች ላይ ተደጋጋሚ ጥቃት በማድረግ ንጹሐንን ቀጥፏል ብሏል። የኢትዮጵያ ባለስልጣናት ትግራይ ላይ እየፈጸሙት ላሉት ንጹሐንን ኢላማ ያደረጉ የድሮን ጥቃቶችና ብሎም በዓለም አቀፉ ሕግ ተጠያቂ መሆን አለባቸው ሲሉም ትሮሰል ለጄኔቫ ጋዜጠኞች ተናግረዋል። የፋሽስቱ ቅጥረኛ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነና አቶ ለገሰ ቱሉ ስለ ድሮን ጥቃቱ መልስ አለመስጠታቸውም ሮይተርስ አመላክቷል። አብይ አህመድ አውሮፓና አሜሪካ ላይ ወደ ድርድር ገባለው እያለም አራት ኪሎ ቤተ መንግስት ውስጥ ሆኖ ወደ ትግራይ ህዝብ የድሮን ሞርታሮች መላኩንስ ምን ይሉታል በማለት ደግሞም የዶቼ ቬለ መገናኛ አውታር አትቷል። 2 ሚሊዮን ገደማ የትግራይ ህዝብ ከቤቱ ተፈናቀለም፣ የተቀረው የትግራይ ህዝብ ደግሞም አሁን ላይ በ360 ዲግሪ ታጥሮ ሰብአዊ እርዳታ እንዳያገኝ ተደርጓል። ስልክና ኢንተርኔት በመዝጋትም ትግራይ ከዓለም ህዝብ የመነጠል ተግባር ተፈጽመዋልም ብሏል። ዶቼ ቬለም የትግራይ ህዝብ አሁን ላይ በምድራዊ ሲኦል ላይ ይገኛል፣ ትግራይ ውስጥ በሰብአዊነት የሚያስጠይቅ ታሪክም እየተፈጸመ ነው በማለት የWHO ዶክተር ቴድሮስ አድሓኖም እንደመሰከሩም ዶቼ ቬለም የዶክተር ቴድሮስ አድሓኖም የትዊተር ጽሑፍን ዋቢ በማድረግ ገልጿል። ረሃብን እንደ ጦር መሳሪያ ተጠቅሞም የትግራይ ህዝብን ህይወት መቃረን በዓለም አቀፋዊ ወንጀል የሚያስጠይቅ